ውድ የሜርሲ ስዲ ቤተሰቦች እንደምናላችሁ በእያለንበት እግዚአብሔር ጠበቃ ውስጥልን ዛሬን ደግሞ ለናይ ስለበቃ እግዚአብሔር ይመስገን። ዛሬም እንደተለመደው የስዲ ወጣቶች ምርጥ ድምጾችን በግጥም ክፍል 5ን ይዘናላችሁ ቀርበናል። በመጀመሪያ ግን እንደተለመደው ላይክ በማድረግ ለዚህ ቻናል ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰባችን እንድትቀላቀሉ ጋብዘናችኋል። በመጨረሻ ኮሜንት መስጠት አትርሱ። ስቅበል ለከፍታ ለመኖር ስናስብ መሞታችን ይቅደም፣ መነሳት ስናስብ መውደቅን እናለም። ያለ ድሮ ዛሬ ያለ ሮጌ አዲስ ሊባል አይቻልም። እኛም እንታደስ። አመታትን መቁጠር ቀናቶች ወራትን ምንኛ ቀላል ነው። ላላወቀ ህይወትን ላደረጋ መስካኝ ላልሆነልን ጠላት ነበረ ኑሯችን በባለፈው አመት። በድለን ጓደኛን ወክተን አቁስለነው ይቅርታ ሲባለስ ስንቴ ነው የዞር ነው ጀርባችንን ሰተን አይን ላፈር ያልነው። እኛም የበደልን ይቅር እንደምንል አንተም ይቅር በለን ብለን ጸልየናል። እሱማ እኮ ሳየን የይቅርታን ትርጉም በመስቀል ቸንክረው ራቆቱን ሲቆም። ይቅር በላቸው አለ የወጉትን ሰዎች ለሞት እያጠረ ነፍሱ እየወጣች። እኛ ሰሪ ወገን ምን ይሆን ስራችን? እንኳን ሌላው ቀርቶ ላንዱ በጎናችን ሲያልፍ እንኳ ቢነካን ሳያውቀው ቢጋጨን ይቅርታ እንኳ እያለን አቤት ንዴታችን። እያየህ አትሄድም ብዙ ነው መልሳችን። ይቅርታ ብዙ ነው፣ ይቅርታ ዓለም ነው፣ ትርጉሙ ሰፊ ነው፣ ለነገ ስንቅ ነው። እንርሳ እስቲ ዛሬ ቂም በቀል ቁርሾአችንን፣ በእኛ ያምርም አዎ ማን ሲያረገው አየን። ምናየው አምላካችን የቀራንየው ጌታ እንዲያ ነው ያረገው ለወጉት ይቅርታ። ከውስጥህ ጠርግ አውጣ ደግመህ ላታስበው፣ አሊያ የዋይታ ነው ምንም ዋጋ የሌለው። ስቅበል እስቲ አንዴ ውደቅ ለከፍታ፣ ያኔ ታየዋለ የውስጥን እርካታ። የት በነበር ነበር የዛሬው ለቅሷችን፣ ማቃጠል ማፍረሱ የእንባ ጩኸታችን። ቂም አይደል ወይ ዛሬ እንደዚህ የሚያግፋጀን፣ ይቅርታ ተንቃ እልሁ ሲወርሰን። መጥፎ ለሆነልን መልካም እናሳየው፣ ያ ነው ክርስትና ዝቅታ የምለው። የበደልከውን ሳይሆን በድሎ ይቅር በለው፣ ያ ነው ክርስትና በሕይወት የሚገለጸው። ዓለም እንኳ ዛሬ የኛው መንግስታቶች ሲያከብሩ አታይሞ የነ ይቅርታን ቀኖች። ውደቅ ለመነሳት አጎንብስ ተንበርከክ፣ ይቅር ለእግዜር ብለ ነገህን አስባርክ። የሰማይ መዝገብ ንጹህ እንዲሆንልህ አንተ የምድሩን አጽዳ፣ ይቅርታ ነው ቁልፍ። 70 ጊዜ 7 የተባልከውን አስታውስ፣ ቂም በቀልን ሳይሆን ይቅርታን እስቲያውርስ። ለቀጣዩ አመት ፍቅራችን እንዲነግስ ይቅርታን ስታቅ ነው የሚገባህ ምስጋና። ውስጥ ያለውን ቁርሾ ጠርገህ አውጣውና፣ ምስጋና ለሚሰዋ እርሱ ያከብረኛል ይልሃል አምላክ ለማዳን ጠርቶሃል። ከማማረር ዘውትር ከመንጠራራት ዝቅ ብላ መስግን፣ ያ ነው የሚሻል። ነገን ለማሻሻል አርቀህ ለማየት ያለህን የዛሬን አመስግን ይባርካት። ላረገልህ ብቻ ሳይሆን ጠብቀኸው ላሰበውም አመስግን፣ ሀሳብ ነው የሚቀድመው። ዝቅበል ለከፍታ ከወገብህ ሰበር፣ ላኖረህ አምላክ ለሞተልህ ጭምር። ውለታውን አትዘንጋ አመስግነው ዘውትር። ላየኸው አመስግን ላሸተትከው ጭምር፣ ላነሳኸው አመስግን ለረገጥከው ምድር። ለሰማሃቸው ድምፅ ለቀመስከው ነገር፣ ያጣነው የሚያውቀው የማግኘትን ምስጢር፣ ያገኘነው የሚያውቀው የማጣትን ችግር። ላለህ አመስግነ የሌለን ስታስብ፣ ያኔ ነው ማስተዋል የበረከት ጥበብ። ከጠላት ማምለጫ መፍትሄው ይኸው ነው፣ ለሚገባው አምላክ ምስጋናህን ስጠው። ስትኖር በምድር ላይ በዙሪያ ላሉትም ዝቅ ብላ አመስግን፣ 10 ሰጠህ አንድም። ለሚስኮሉ አመስግን ካለህ ደውልለት፣ ቢያጣን ያላገኘ ያንን አስብለት። ሀበሻ ተረቱ ከእውቀቱ ይበልጣል፣ አድርገው ከሚለው አታድርገው ይበዛል። የራስ ሰው ጓደኛ አይመሰገንም ይልሃል ይላሉ፣ እኔ ግን አላምንም። ምንድነው ክፋቱ የማመስገን ጉዳት? አመስግን ወንድሜ አመስግን እህት። ዝቅበል ለከፍታ ከመውደቅህ ጀምር፣ ነገህን ስታስብ ለመነሳት ስጥር። ምስጋናና ይቅርታ የአንድ ሳንቲም ገጾች ዛሬ ስንቅ ይሁኑ ለአዲሶቹ ቀኖች።
ለማየት ስኬትን የኑሮን እርካታ ስለይቱ ይኸው ነው ዝቅበል ለከፍታ ለማየት ስኬትን የኑሮን እርካታ ስለይቱ ይኸው ነው ዝቅበል ለከፍታ የት ነው አባታችን ላክልን ያስፈልገናል ምህረት ያብቁ ጽድቀት የተራብኩን ጻድቅ ስንፈት የዚህም የዚያም ጣር ስህተት መንግስትህ የት ነው በምድር ነው በሰማይ የሰማዩን አላየው ሞቼም እንደው አላቀው የምድሩን ግን እኔ ፈራው ስልጣን በእጅ ሀጣው ጣር ሞት ጋለሞታ ደንፍቶ የሚማታ እሽሩሩ እልቢስ መንፈስ ጌታ ነኝ ባይ የሚያናፍስ አሳግሮ አሻግሮ የሚያጣርስ አንክሶ አናክሶ የሚያግበሰብስ ህግ አልባ ህጎች ደግ አልባ ደጎች ስም አልባ ስሞች ቀን አልባ ቀኖች ይሄ ሁሉ የኔ ነው ባልከው መንግስት የሚያጠፋን ኩርማን ደቂቅ የሚጠፋ ጸሎ ረቂቅ የቱን ይዘን የቱን እንልቀቅ ታዲያ በሰማይ ከሆነ ያንተ መንግስት ለምድር በቂ የሆነው ያንተ ትዕግስት ደም ለማያነቀው ዝምታ ጩኸት ለማይደርሰው ከፍታ ፍትህ ለማይፈታው ሽንቁር በቀል ለማይወጣው ፍቅር ደም ለማያነቀው ዝምታ ጩኸት ለማይደርሰው ከፍታ ፍትህ ለማይፈታው ሽንቁር በቀል ለማይወጣው ፍቅር ለይቶ አደራልከው የኛን ምድር ያንተን ፍጡር ዛሬም ልንጠብቅ ቀራኒዮ ይሁዳ ልንሻል አመክንዮ ዛሬም ዶሮ ትጩህ ዛሬም ደግመ ትገረፍ ዛሬም ደግመ ትሰቀል ትግስትህ በዛ ዝምታ ፈሰሰ ያንተ ቃል ተከሶ የጂኒው ነገሰ ክፋት ተሞሽሮ ደግነት ፈረሰ እኮ መንግስትህ በሰማይ ብቻ ነው የማናቀው ሰማይ ያላየነውን የማናይ የምድር ግሳንግስ ቅባይ የማን ሀቅ ይሆን ዘመናይ የቱ ቃለ ህግህን አጸና የቱ ፍርድ ምድርህን አቀና አራጅ በአዋጅ የሚበላ ገዳይ አንገት የሚቀላ የዋህ ልብ የሚያስጠላ አይ ጌታችን ሆይ ህግህ ቢኖርም ቃለህ ቢኖርም በእኛ ምድር ለእኛ ሰላም ተረት ብቻ እንደ ሰማይ ላም ህግህ ቢኖርም ቃልህ ቢኖርም በእኛ ምድር ለእኛ ሰላም ተረት ብቻ እንደ ሰማይ ላም ቁጣን አንፈልግም እሱማ በኦሪቱ ዋው ሲያስገመግም ምድር ውጣ ስታጣጥም በኩር መክኖ ሲፈጣጥም ደም ወንዝ ሆኖ ሲፈስ ቅማል ዘንቦ ሲነክስ የሆነውን ስለሰማን ችላ ብትለው ቁጣህን ለምን አጣን እይታህን ቁጣን አንፈልግም እሱማ በኦሪቱ ውሃው ሲያስገመግም ምድር ውጣ ስታጣጥም በኩር መክኖ ሲፈጣጥም ደም ወንዝ ሆኖ ሲፈስ ቅማል ዘንቦ ሲነክስ የሆነውን ስለሰማን ችላ ብትለው ቁጣህን ለምን አጣን እይታህን ደሃ ጠግቦ ሲካስ ምስኪን እንባ ሲያብስ ገዳይ አንገት ሲደፋ ገፊ ጠፍቶ ምድር ሲሰፋ ችግር ቆሞ ድሎት ሲያካፋ ማየት እንሻለን ቁጣ የለሽ ምህረት ልክ አልባ ደግነት በሰማይ ነው ካልከን መንግስት ይውረድ ይምጣ ቁልቁለት እኛ ወደ አንተ እስክንመጣ ቢያንስ የረፍትህ ቃል ትምጣ መንግስትህም በሰማይ ከሆነች መምጣት ከቻልክናለን ምድርም ናፍቀሃለች መንግስትህም በሰማይ ከሆነች መምጣት ከቻልክናለን ምድርም ናፍቀሃለች የተደረገለት አጥር ቢታጠር ድር ቢታበር ከለላ ቢሆን የድንጋይ ክምር ወሬና ሻጥር ቢጣል ቢወረወር የትጅት ድምፅ ዙሪያን ቢሞላ ንቀት ተጨምሮ ቢጎትተኝ ኋላ ግልምጫና ሽሙጥ ቢከበኝ በሙላ አይችልም ሊያስቀረኝ ከእግሬ ስር የኋላ የተደረገልኝ እኔ ብዙ የተዋለልኝ ከፊት ከመምጣት የቱ ነው የሚያግደኝ የስሞን አይን የልቡ ጥቁረት ኃጢአቴን አንስቶ ሊፈርድ አንድ ባንድ አንዴ በግልምጫ አንስቶ ቢጠለኝ እኔ መሸማለው ከኢየሱስ ስር ነኝ እግሩ ስር ከመውደቅ አይችልም ሊያስቆመኝ የተደረገልኝ ብዙ የተማርኩኝ ሴት ነኝ ሂሳብን ተምኖ ዋጋን ሰርቶ እንደ ዘመንኛው ሂማን ራይት ተሟጋች መስሎ ተኮፍሶ ተናገረ 300 ዲናር ለምን ይባክናል ብሎ የተቆጣው ይሁዳ የተንጨረጨረው ለሱም አልቆምኩለት መስሜን ጥጥ ነው የተደረገልኝ እኔ ብዙ የተዋለልኝ ከፊት ከመምጣት የቱ ነው የሚያግደኝ አንተንስ ከማምለክ የቱ ነው የሚያስቆመኝ አንተን ከማመስገን የቱ ነው የሚያግደኝ
የተደረገልኝ እኔ ብዙ የማርከኝ የትኛው ምክንያት መዝን አስቆመኝ ብዙ ተጥቶልኝ ብዙ ወደሃለሁ ያለኝን ሁሉ በፊትህ ጥላለሁ ሚዛና መጣሁና ለመዛዝን ብዬ ከሰው ወሬና ከተደረገልኝ ይቱ ይበልጣል ብዬ ሰማይና ምድር ሰሜንና ደቡብ ሆኖ አገኘሁት የተደረገልኝ ልቆ አየሁት የዙሪያዬ ወሬ ሩብም አታክል እንኳን ሊያስቀረኝ እኔም ዝም ሊያስብል ስለዚህማ እኔም እንደ ማርያም ልቤን አፈሳለሁ ምስጋናዬን ናርዶሴን ይኸው ተቀበለው ባለኝ ሁሉ አመልክሃለሁ የተደረገልኝ ብዙ አመሰግናለሁ የተደረገልኝ ብዙ አመሰግናለሁ ናፍቆት ካለማሰብ መሻት ዘውትር አስባለሁ ሁለቱን ክስተቶች ሁሌ ማደንቃለሁ ለኔ እንደተወለድክ ለኔ መምጣትህን የፍቅርህ ምስጢር የሞትህን ሰዓት የኃጢአቴን መሻር የቸርነትህን ብዛት ሞትን ድል አድርገህ ሞት በአንተ ሞቶ የእውነት ቃል ሰጥተኸኝ ከሄድክ ጀምሮ የናፍቆትን ውብ ዜማ ሁሌ ማዜማለሁ ልባቅልጥ ቃላቶች መፍጠር እመኛለሁ እነዚህን ቀናቶች ሁሌ ጠብቃለሁ የመምጣትህን ዜና የመስራችሁን ዕለት ዳግም የመዳኔን የተስፋውን ሰዓት የመገናኛችንን እነዛን ውብ ቀናት በሚያምር ትዝታ በሀሳብ ሰረገላ በሰቆቃ ወጀብ ደርሶ መልስ ሱጉላላ ሁሌ ይገረማለሁ ሁሌ ይደነቃለሁ ባለም መኳተኔ ዛሩ ሲሰፍርብኝ ንድድ ብግን ስል ብስጭት ሲወረኝ ቆሽቴ እርር ሲል ባማርር ላይ ተወኝ ሁሌ ይደነቃለሁ መደነቄን ሳስታውስ አንተን አስባለሁ መምጫህና ፍቄ እጠባበቃለሁ ምህረትና ይቅርታን ባገኘው ላለሁ ዳግመኛ ሞት ሲሞት ማየት እመኛለሁ በመናፈቄ ውስጥ አንተኑ በተስፋ ሁሌ ይጠብቃለሁ በመናፈቄ ውስጥ አንተኑ በተስፋ ሁሌ ይጠብቃለሁ እግዚአብሔር ታላቅ ነው እግዚአብሔር ታላቅ ነው እጅግ የተመሰገነ ፍጻሜ ለም ለስራው በዘመናት የገነነ ትውልድ ትውልድም ስራውን ያመሰግናሉ ኃያልነቱንም ይናገራሉ የቅድስና ግርማ ክብሩን ያወራሉ ታምራቱን ሁሉ ለዓለም ያውጃሉ የግርማህንም ኃይል ታላቅነትህን የቸርነትህን ብዛት ድንቁን ፍቅርህን በመታሰብ ያወጣሉ በጽድቅህም ማሴት ያደርጋሉ እግዚአብሔር ሩሩና ማሪ ነው ይላሉ ከቁጣው ራቀ ምህረቱም ብዙ ነው በዘመናት ሁሉ እግዚአብሔር ታላቅ ነው ለሚታገሱት ሁሉ እርሱ ቸር ነው ምህረቱም ደግሞ በስራ ሁሉ ላይ ነው በስራው ፍጥረት ሁሉ ያመሰግኑታል ቅዱሳንም ይባርኩታል የመንግስቱን ክብር ኃያልነቱን ግርማ ሞገሱን ምህረት ቸርነቱን ያላየ ማን አለ ወደ እርሱ መጥቶ ያልሰማስ ማን አለ ወደ ስለርሱ ከቶ በስራው ጻድቅ ነው ለቃሉ ይታመነ የወደቀውን የሚያነሳ ነው የተመሰገነ ህይወት ላለው ሁሉ መልካምን ያጠግባል የሁሉም አይን እርሱን ተስፋ ያደርጋል ልመናቸውን ይሰማል ያድናቸውማል እርሱን የሚወዱትን ሁሉ ይጠብቃል አፌ የእግዚአብሔርን ምስጋና ይናገራል ለዘላለም የተቀደሰ ስሙን ይባርካል እግዚአብሔር ታላቅ ነው ቻናላችን ቤተሰቦች ክፍል 5 ይህን ይመስል ነበር።
በክፍል 6 እስክንገናኝ የእግዚአብሔር ጥበቃ ከሁላችን ጋር ይሁን። ተባረኩ።